سلام انا استلنت ملخصاتكم ليت علاقتو يراغو برنامجاتكم تجمعوال ابراكم بتولو باكروتن طيقالن لملاو يكرستنا من التكتاوت انكم لبرهانه طنقتو بسلام متينا درساتكم يالن يزاريو يمواي راساتكم كزي غايت يازنو يكترا يطنقت بال حيمانوتاي استمروتنا اندزيون يبالو اكبابر من مسلال ميلون حسابان ستن قويتا نادرغالن انتم بيالاچوبت بيكباباچو انديت اندميكبر باتقالاي من اندني مسلي طنقت بال اندزي يكترا بال جماريون من اندمسل تنغرون تشلالاچو ከኛ ጋራ ጥሩ ጊዜ በድጋሚ ያሳልፉ በዚህም ራስ ላይ እንደዚህ እንደተለመደው ሁሉ እንግዶች ጋብዘናል እንግዶቻችን መምህር መጋቤ ሐዲስ አብርሃም አስፋው የሲኤምሲ ደብረ ጽፋ ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ እንደዚሁም ደግሞ መምህር ቀሲስ አንድነት አሸናፊ የቅዱስ ስላሴ ዩኒቨርሲቲ ቀኖና ቤተክርስቲያን መምህር ናቸው ከነሱ ጋር ቆይታ እናደርጋለን ተመልሰን እንገናኝ ተመልካቾቻችን 0115ን እያስቀደማችሁ በ51 28 ላይ እየደወላችሁ ሐሳብ አስተያየት እየሰጣችሁ ባሉ በአጠቃላይ እንዴት እየተከበረ እንደሆነ እየገለጻችሁልን ከኛ ጋር ቆይታ እንድታደርጉ በድጋሚ ባክብሮት እንጠይቃለን በድጋሚ ጥሩ ጊዜ ይሁንልን እንግዶቼ ስለመጣችሁ በጣም አርጋ መሰግናችኋለሁ እንኳን ደህና ቆያችሁ እንኳን አደረሳችሁ እንኳን አብሮ አደረሰ መልካም እንግዲህ ባሉ ትልቅ ባል ነው በመላው የክርስትና እምነቶች እምነት ተከታዮች ዘንድ በስፋት ይከበራል ያደባባይም ባል ነው ወዳጅ ከዘመድም ይጠያየቅበትም ነው ደስ ጊዜ ምናሳልፍበት በአለም ነው ከናንተ ለመመኑ እንኳን አደረሳችሁ መልእክት እንድታስተላልፉ አንዳንድ ደቂቃ ሰጣችኋለሁ መጋቤ ይጀምሩ እስቲ አመሰግናለሁ ከሁሉ አስቀድሞ መመስገን ያለበት የጊዜ ባለቤት ጊዜን ሰጥቶ ከአመት እስከ አመት ተጠብቆ የሚያደርስ እግዚአብሔር ስለሆነ እግዚአብሔር የተመሰገነ ይሁን ቀጥሎም ለዚህ ቀን ያደረሰንን እግዚአብሔርን እያመሰገን ሁላችንም እንኳን በጤና በሰላም በፍቅር ከምንፈራው ከምንቸገርበት ነገር ሁሉ ተጠብቆ እግዚአብሔር ስላደረሰን እንኳን አደረሳችሁ በዓላችን የበረከት የሰላም ያድርግልን ለማለት ፈልጋለሁ በጣም አርገን እናመሰግናለን እሺ መምህር ቀሲስም እንደዚሁ መልእክት ያደርሱልን እሺ በቅድሚያ ለዚህ ላደረሰን ለእግዚአብሔር አምላካችን ምስጋና ይሁን በመቀጠልም ከቤተ ክርስቲያናችን ከሚከበሩት 9 አበይት በዓላት መካከል አንዱ ለሆነው ለብርሃነ ጥምቀቱ እንኳን በሰላም በጤና አደረሳችሁ እላለሁ። መልካም እንኳን አብሮ አደረሰን እንግዲህ ለመመኑ በየቤት ሆኖ ምናልባት ወደ ቤተ ክርስቲያን ወደ ከተራ በዓል ለማይሄደውም ጭምር ነው መልእክት እያስተላለፋችሁ ያላችሁ ስለመጣችሁ በድጋሚ በጣም ነው ማመሰግነው ከጥያቄዎቹ ወይም ደግሞ ለመወያያ ከመሳናቸው አንዳንድ ነጥቦች እንጀምርና የከተራ በዓል ምንድነው የሚለውን ሐሳብ እናንሳ አሁንም እንደዚሁ ለመምህር መጋቤ ሐዲስ ነው እድሉን መስጠው በድጋሚ ምንድነው የከተራ በዓል ምንድነው ምን ማለት ነው ከተራ ማለት ምን ማለት ነው የሚለውን ሐሳብ እናንሳ ከተራ ማለት እንግዲህ መጀመሪያ እንትኑ የሐሳቡ መነሻ ግዕዝ ነው የሚሆነው ከተራ ማለት ከበበ ወይንም ውሃውን ባንድ ቦታ ላይ አከማቸ ማለት ነው ከተራ ያው እንደዚህ ግድብ ሰራ ማለት ነው ከተራ ማለት እና የከተራ በዓል ማለት ለነገ ለጥምቀት በዓል ዝግጅት ማድረግን ውሃውን መገደብን ባህር መስራት ማለት ነው መጠመቂያ ማበጀትን አጠቃላይ ዝግጅትን የሚያመለክት ነው እና ከተራ ማለት ውሃው ተጠራቅሞ ለነገ የሚዘጋጅበት ለጥምቀት መዘጋጀት ማለት ነው እና ያው በየቦታው አብያተ ክርስቲያናት እንግዲህ ባህር ያላቸው አሉ ምንጭ ላይ የሚሄዱ አሉ እንደገና ደግሞ የተለያየ ቦታ ላይ በዓሉን ለማክበር ዝግጅት ይደረጋል ዝግጅቱን የሚመለከት ነው ማለት ነው ለጥምቀት ለበዓሉ ዝግጅት ማድረግን የሚመለከት ነውና ውሃውን ባንድ ቦታ ላይ ማጠራቀም እንደገና ለታቦታቱ ማደሪያ ማዘጋጀት እዛ ታቦታቱ ያድራሉ ጌታችን ኢየሱስ ክርስቶስን በመወከል ታቦታቱ ወደዛ ቦታ ይሄዳሉ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ እንደሄደ ሁሉ እንደዚሁም ታቦታቱ የክርስቶስ ናቸውና የክርስቶስ ማደሪያዎች የእግዚአብሔር መገለጫዎች ናቸው ክብር መገለጫዎች ናቸውና ታቦታቱ ወደዛ እንደ ክርስቶስ እንደሚሄዱ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ወንዝ ነው የሄደው ታቦታቱም ውሃ ወደ አለበት ነው የሚሄዱት ስለዚህ ያ ውሃው አጋጣሚ እንግዲህ ምንጭ ከሆነ ወራጅ ውሃ ከሆነ
باهر ديون مالتنا متمكيان ديون ميكاببت كانسلو هنا كترا تبال ملكام لممهر قسيس لمندنو كترا متكبرو ميلون ملس اندو طياقي بيملسلو اشي انغدياو طياقي غارا هونو ملسو بقسيس غار يتناغاغرن يگدلون ويم تچماري ميونو تكلو يا الله ليت حساسلو هنا منستلالفو صاري انغدي كريستنا ود ايتوبيا وسط ب 34 عامت امرت كغبا بوالا باراتنيا متو كفله زمن بابا سلاما كساتي برانا ماكاينت نو የዚህ የጥምቀቱ የበዓል አከባበር የመሳሰሉት ነገሮች ፈሪያዘ ይመጣው ከዚያ በኋላ እንግዲህ በአምስተኛ መቶ ክፍለ ዘመን በአጼ ገብረ መስቀል አማካኝነት ነው እንግዲህ ህዝብ ወንዝ ዳር ወይም አደባባይ ወጥቶ ይሄ ከተራ በዓል መከበር የተጀመረው ማለት ነው በአምስተኛ መቶ ክፍለ ዘመንም የሰነ መለኮት ሊቀና የዜማ ጠቢብ የሆነ ቅዱስ ያሬድም ይሄን አከባበር በተመለከተ በዜማዎቹ ላይ አንስቶት እናገኛለን ከዚያ በኋላ ያደገ መጣና ታሪካዊ አመጣጡ በ11ኛ መቶ ክፍለ ወይም በ1140 ቅዱስ ጻድቅና ካህን ንጉስም ሆኖ በላሊበላ አማካኝነት ሰው ሁሉ ከያለበት አከባቢ ላይ እንዲያከብር አብያተ ክርስቲያናቱ በአከባቢው ሊያሉት አንድ ላይ እንዲያከብሩ አዋጅ አወጀ ማለት ነው ከዚያ በኋላ በ14ኛ መቶ ክፍለ ዘመን ወይም በ1426 በቁጥር ስናስቀምጠው በአጼ ዘርዓ ያዕቆብ አማካኝነት ያ በዓል አዋጅ ታውጆለት ታቦታቱ እየመጡ በከተራለት ጥምቀቱ ቦታ ላይ ያከብራሉ ማለት ነውና በመጨረሻ እንግዲህ በአጼና አውድ አማካኝነት በ1486 ወይም 15ኛ መቶ ክፍለ ዘመን 14ኛ መቶ ክፍለ ዘመን መጨረሻ ላይ በ10 ተኪዶ ታቦታቱ ከማደሪያቸው ወይም ከያቤተ ክርስቲያናቱ ወጥተው ጥምቀቱ ቦታ ሄደው አክብረው በነጋታው ደግሞ ተመልሰው ወደ ማደሪያቸው እንዲመጡ ስርዓት ተሰራ ማለት ነውና በዚህ አይነት መልኩ ይመጣል ማለት ነው ታሪካዊ አከባበሩ ስለዚህ ሰው ካለበት ቦታ እንግዲህ ይነሳና ጧት 4 ሰዓት ወደ ቤተ ክርስቲያን ይመጣል ቤተ ክርስቲያን ዋዜማ ይቆማል ይሄ የከተራለት ማለት ነውና ቀደም እንደተባለው አጅቦን የሚመጣው በዚህ በመጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ የእግዚአብሔርን የቃል ኪዳን ታቦት ካህናቱ ይዘው ባያችሁ ጊዜ ከሰፈራችሁ ወጣችሁ ተከተሉት የሚል የመጽሐፍ ቅዱስ ቃል አለ ስለዚህ ካህናቱ ዋዜማው እንዳለቀ ታቦታቱን ተሸክመው ወደ ጥምቀተ ባህሩ ቦታ ሲጓዙ ህዝቡ ከያለበት ሞታ ተሰብስቦ መጥቶ ተከትሎ ያንን ሂዱ ያከብረዋል ማለት ነው በዚህ አይነት መልኩ እንግዲህ ከተራን ስናከብር ሃይማኖታዊ ነገሩ ይሄ ሲሆን ወደ ተግባራዊ ነገሩ ደግሞ ስትመጣ መከተር መገደብ ማቆም ማለት ነው እንግዲህ አሁን ቤተክርስቲያን ከተራን በዚህ ቀን ታከብራለች በጥምቀት ዋዜማ እንደ ሀገር ደግሞ ስናስበው አመታት አልፈዋል መገደብ ከጀመረን ውሃችን በተለይም የአባይን ግድብ የገደብ ነው አሁን ከተራ ስንለያችን ለጥምቀት የሚሆነው መንገደቡ እንደ ሀገር ደግሞ አመቱ ጊዜው አባይ እስኪያልቅ ድረስኛ ከተራ ላይ ነን ያለነው እንደ ሀገር ማለት ነው ስለዚህ ይገደብና ያይከበራል ማለት ነው ስለዚህ ነው ከተራ የሚለውን የምናነሳው ሰውን በህይወት ውስጥ ክፉን ለባልንጀራው የማይሆነው ለራሱ የማይጠቅመውን ክፉን አስተሳሰብ ክፉን ስነ ምግባር መገደብ ያስፈልጋል። ውሃ ብቻ ሳይሆን መገደብ ያለብን ክፉን አስተሳሰብና ክፉን ምግባር ጭምር ነው መገደብ የሚያስፈልገ። መልካም መምህር መጋቤ ሐዲስ ጥምቀትስ ምን ማለት ነው? መጠመቅ ለክርስቲያን ምንድነው ትርጉሙ የሚለውን እስቲ እናውራ። ጥምቀት ማለት መነከር መዘፈቅ ውሃ ውስጥ መግባት ገብቶ መውጣት ማለት ነው። ስለዚህ መጠመቅ ለኛ ትልቅ ትርጉም አለው። መጠመቅ ከኃጢአት መንጻት ነው። መጠመቅ እግዚአብሔር ጋር መዋሃድ ነው ወይንም እግዚአብሔር በእኛ የሚያድርበት እኛን ጸጋውን የሚያሳድርበት መንገድ ጥምቀት ነው። ኃጢአታችንን የምንነጻውም በጥምቀት ነው። ጥምቀት እንደምታውቁት ውሃ አንድ ጊዜ ከላይ ከፈሰሰ በአካል በሙሉ ይደርሳል። ስለዚህ የእግዚአብሔር ጸጋም ባንድ በእግዚአብሔር በሚሰጠው ከላይ ከሰውነታችን የጀመረው በሙሉ በሰውነታችን የሚያድር መሆኑን የሚያሳይ ነውና ውሃ እንግዲህ እግዚአብሔር ጸጋውን የሚያደልበት ልክ ንጹህ ውሃ ሰውነታችን ስንታጠብ እንደሚያጸዳን ሁሉ እንደዚሁም የእግዚአብሔር መንፈስ ያረፈበት ውሃ ቃል እግዚአብሔር ሲጸለይበት የእግዚአብሔር መንፈስ በውሃው ላይ ያርፋል ወመንፈሰ እግዚአብሔር ይጸል ዲበማይ ይላል የእግዚአብሔር መንፈስ በውሃው ላይ ያርፋል ይላል ስለዚህ መጠመቅለኛ የእግዚአብሔር መንፈስ ባደረበት ውሃ እግዚአብሔር በሚቀድሰው ውሃ ስንታጠብ ንጹህ እንሆናለን ወእነዛክሙ በማይነጽሁ ተከውኑ ንጹሃነ የሚልም በትንቢተ ሕዝቅኤል እናገኛለን በንጹህ ውሃ ረጫችኋለሁ እናንተም ከኃጢአታችሁ ከርኩሰታችሁ ንጹሃን ትሆናላችሁ ይላል ስለዚህ ውሃ ለኛ ለክርስቲያኖች በተቀደሰው ውሃ መጠመቅ
እግዚአብሔር ጋር ውህደትን የምንፈጥርበት ማለት ነው። ልጅነትን የምናገኝበት ማለት ነው። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔር መንግስት አያይም ብሎ ክርስቶስ ራሱ መመሪያ ሰጥቷል። ያመነ ተጠመቀ ይድናል። ይሄ ጥምቀት በአጠቃላይ ውሃ ውስጥ ገብቶ መውጣት ማለት ነው። ከክርስቶስ ከሞቱና ከትንሳኤው ጋር መተባበር ነው። እና በአጠቃላይ መጠመቅ ለኛ ለክርስቲያኖች ትልቅ ትርጉም ያለው ነው። መጠመቅ መጽዳት ነው። መጠመቅ ክርስቶስን መዋሃድ ነው። ክርስቶስ ከኛ ጋር እግዚአብሔር መንፈሱን የሚያሳድርበት በዚህ ነውና መጠመቅ ማለት ከውሃ ውስጥ መግባትና የክርስቶስን ሞቱን መተባበር ማለት ነውና መጠመቅ ትልቅ ትርጉም አለው ለኛ ማለት ነው ለክርስቲያኖች። መልካም። ወደ መምህር ቀሲስ መጣና ይሄ የጥምቀት በዓልም ቢሆን የከተራም በዓልም ቢሆን ሃይማኖታዊ ትርጓሜዎችና ምሳሌውነታቸው አሁን ላይ ሲከበሩ እንዴት እየሆነ ነው ወይም ደግሞ ምሳሌነታቸው ምንድነው የሚለውን ሃይማኖታዊ ትርጓሜ እናንሳ። እንደዚሁም ከመጠመቅ ጋር ያለውን ማያይዘው የሚጨምሩት ነገር ካለ እዚሁ ያነሱት። ቤተክርስቲያናችን ከመታከብራቸው 9 አበይት በዓላት መካከል አንዱ የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል። በዓሉ ቤተክርስቲያን ጥር 11 ታከብረዋለች። ጥምቀት በብሉይ ኪዳን ምሳሌ ነበረው። እውነተኛ እግዚአብሔር መንግስት የሚያሰወርስ ጥምቀት አልነበረም። የኖህ መርከብ፣ የኢዮብ መጠመቅ፣ እስራኤል ባህር ኤርትራ መሻገራቸው፣ የንዕማን ጥምቀት የምንላቸው የምናነሳቸው የጥምቀት ምሳሌዎች ነበሩ። በአዲስ ኪዳን ግን የእስራኤላውያን ያከብሩት የነበረው የብሉይ ኪዳን በዓል በኢየሱስ ክርስቶስ ጥምቀት ተተክቷል። በዓለ መጸለቲ በእስራኤል ወንዝ ዳር ወርደው ዳዝ ዘርግተው ድንኳን ጥለው ድባብ ዘርግተው ቅጠል ቆርጠው የብሉይ ኪዳኑን በዓል ያከብሩ ነበር። በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ በዘመነ ሉቃስ ከሌሊቱ 10 ሰዓት በዕለተ ማክሰኞ በ30 ዓመቱ በዮሐንስ እጅ በውሃ ተጠመቀ። መሰረታዊ መነሻችን ለጥምቀት ይሄ ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ያን ጊዜ ኢየሱስ ክርስቶስ በ30 ዓመት ተጠመቀ የምንለው ያን ጊዜ የሚለውን ቃል ፈተንበት ነው። አንድም ሌሊት 10 ሰዓት የተጠመቀው ማክሰኞ ዕለት ነው ኢየሱስ ክርስቶስ የተጠመቀው። እና ይሄ ትርጉሙ ምንድነው የሚለውን ነው እንግዲህ ማብራራት መቻል የሚያስፈልገን። ከመጀመሪያው ስንነሳ ኢየሱስ ክርስቶስ ጥምቀቱ በ30 ዓመት ነው። ይሄ የሆነበትን ምክንያት ምንድነው ካልን አዳም ሲፈጠር የ30 ዓመት እድሜ ሰው ሆኖ ነው የተፈጠረው። ክርስቶስ የመጣው ደግሞ የአዳምን ልጅነት ለመመለስ ነው። ስለዚህ አዳም ሲፈጠር በነበረበት እድሜ ላይ ነው ኢየሱስ ክርስቶስ የተጠመቀው። አንድም በእስራኤል በዓል አንድ ሰው በሰው ፊት ቆሞ ለመናገር ለማስተማር ሙሉ ነው የሚባለው 30 ዓመት ሲሞላው ነው። ስለዚህ የመድኃኒታችን ኢየሱስ ክርስቶስ የ30 ዓመት ጥምቀት ምክንያቱ ይሄ ነው። በውሃ ለምን ተጠመቀ ከተባለ ውሃ በብሉይ ኪዳን ዘመን ዓለምን አጥፍቷል በኖህ ዘመን። ስለዚህ ውሃ የተፈጠረው ለጥፋት ነው ይሉ ነበር ሰዎች። እንኳን ለጥፋት ሊፈጠር እንግዲህ አጠቃቀማችን ነው እንጂ እሳትንም እኮ ለበጎ ነገር እንጠቀመዋለን። ውሃንም ለመጥፎ ነገር ሊጠቀምበት ይችላል ሰው ማለት ነው። ውሃ በባህሪው የመያዝ አቅም አለው። ለምሳሌ ጸሎት አድርገንበት የመንፈስ ቅዱስ ማደሪያ የሆነና ህመምተኛውን ይፈውሳል። እንዲሁ ደግሞ ሰው ክፉ ነገር ተናግሮበት ሐሜት አምቶ ክፉ ሀሳብ አስቦበት ቢያስቀምጠው ያ ውሃ ሰውን የመጉዳት ወደ መርዝነት የመቀየር ጠባይ አለው። እንግዲህ ቋንቋውን ከሰማን ውሃ አጠገብ ተቀምጠው ወይም ቆሞ ያሙንን ሰዎች እንደ ሞባይል እንደ ቴፕ ሪከርደር ሪከርድ ማድረግ ይችላል። ውሃ ቋንቋውን ማወቅ የሚችል ሰው ካለ መስማት ይችላል፣ እነማን ምን ብለው እንዳሙት እንዳወሩት ማለት ነው። ስለዚህ ጸሎቱን ይይዛል የምንለው በቤተ ክርስቲያናችን ውሃ ይህን ማስረጃ ስላለ ነው። በዚህ አይነት መልኩ ኢየሱስ ክርስቶስ በውሃ የተጠመቀው ዓለም በውሃ ስለጠፋ ውሃ የተፈጠረው ለጥፋትን ይሉ ስለነበር እንኳን ለጥፋት ሊፈጠር እንደውም በውሃ ካልተጠመቃችሁ መዳን አትችሉም። ቅድም ቀሲስ እንዳሉት ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ የምናገኘው ላይ በዝርዝር ተጽፎ እናገኛለን ማለት ነው። ስለዚህ በውሃ የጠፋውን ዓለም መልሶ በውሃ የእግዚአብሔር መንግስት መውረስ እንዲችል ኢየሱስ ክርስቶስ በውሃ ተጠመቀ። የተጠመቀው በዕለተ ማክሰኞ ነው። ዕለተ ማክሰኞ አዳም ልጅነቱን ያገኘበት ቀን ነው። በዕለተ ዓርብ የተፈጠረው አዳም ከዕለተ ዓርብ ጀምረን ስንቆጥር 40ኛው ቀን የሚሆነው ማክሰኞ ቀን ነው። ስለዚህ የሰው ልጅ ልጅነት ያገኘበት ዕለት ስለሆነ ክርስቶስ ያጣውን ልጅነት አዳም መልሶ ለመስጠት ልጅነት ባገኘበት ዕለት በዕለተ ሰሉስ ወይም ማክሰኞ ዕለት ነው የተጠመቀው። እና ጥምቀትን እንግዲህ ስናስበው ጥምቀትን ስናከብረው ከመነከር ከመዘፈቅ ያለፈ ምስጢራዊ ትርጉሙ ከሥላሴ ልጅነት ማግኘት ነው ማለት ነው። እና ይሄ ዕለት የክርስቶስን መጠመቅ የምናስታውሰውበት ዕለት ብቻ ሳይሆን የዕዳ ደብዳቤ የተደመሰሰበት
ልጅነታችን የተገኘበት እግዚአብሔር አብ ምስክርነት የሰጠበት የእግዚአብሔር አብ የሞደው ልጅ ብሎ ፍቅሩን የገለጸበት ለተ ነው ማለት ነው። እነዚህ አራት ነገሮችን እናስተውሳለን። የመጀመሪያው የዳብዳቢያችን የተደመሰሰበት ለተ ነው። በቆላሲስ መልእክት ምዕራፍ 2 ቁጥር 14 ላይ በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ኢየሱስ ክርስቶስ በዮርዳኖስ ወንዝ ውስጥ ተደብቆ የነበረውን የዕዳ ደብዳቤያችንን ሰው ነውና ወይም የሰውን ሥጋ ተዋህዶአልና እንደ ሰውነቱ ረግጦ አምላክ ነውና እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ደመሰሰልን። ስለዚህ እንዘምራለን ወሰጠጠ መጽሐፈ ዕዳውሙ ለአዳም ወለሔዋን። የአዳምና የሔዋንን ብቻ ሳይሆን በአዳምና በሔዋን ውስጥም የኛንም ዕዳ ስለደመሰሰልን ዝማሪያችን ውዳሴያችን የዕዳ ደብዳቤያችንን ደመሰሰው የሚል ነው። ስለዚህ ሰው በሌላው ሰው ላይም ያለበት እንደው መጽሐፍ ቅዱስ በብሉይ ኪዳን 7ኛ ዓመት ላይ ዕዳ መሰረጃም ይባላል። ዕዳውን መክፈል ያልቻለ ሰው ይተውለታል። ስለዚህ ጥምቀትን ሲያከብር ዕዳውን መክፈል ያልቻለ ሰው መንፈሳዊነቱ ከተነከረና ካየለ ዕዳውን የሚደመስስበት ሊሆን ያስፈልጋል ማለት ነው። ይሄ ብቻ አይደለም፣ ቂምም ዕዳው ነው በሕይወት ውስጥ ይቀመጣል። ስለዚህ ያንንም የሚደመስስበት የሚሽርበት ሊሆን ያስፈልጋል ማለት ነው። እየዘመረ የዕዳ ደብዳቤ ደመሰሰ ያለ ግን እሱ ቂምን ዕዳ አድርጎ የሚቀመጥ ከሆነ ትርጉም አይኖረው። ይሄ ብቻ አይደለም፣ ጥምቀት የዕዳ ደብዳቤ የተደመሰሰበት ልጅነትም የተገኘበት ነው ማለት ነው። የእግዚአብሔር ልጆች ስለሆንን ልጅነታችንን ስላገኘን እንደ ልጅ ልንኖር ያስፈልገናል ማለት ነው። በተጨማሪም ጥምቀትን ስናስታውስ አብ እውነተኛ ምስክርነት የሰጠበት ነው። የምወደው ልጄ ይሄ ነው እርሱን ስሙት ብሎ ምስክርነት የሰጠበት ነው። ስለዚህ ዛሬም በማህበራዊ ህይወት የምንኖር ሰዎች ምስክርነታችን እውነተኛ ሊሆን ያስፈልገዋል ማለት ነው። የዕዳ ደብዳቤያችንን እንደመሰሰልን የምወደው ልጅ እርሱ ነው አለ ብለን ግን አንዳችን ለሌላችን ሐሰት የምንመሰክር በሐሰት የምንከስ በሐሰት የምንፈርድ ከሆነ የጥምቀት ትርጉሙ በህይወታችን ውስጥ አልታየም ማለት ነው። ስለዚህ እውነተኛ ምስክርነት ያስፈልጋል። ዛሬ በሐሰት ምስክርነት ወላጅና ልጅ፣ ባልና ሚስት፣ አሰሪና ሰራተኛ፣ በመንግስትና በህዝብ መካከል ይህ ሁሉ ነገር ለመፈጠሩ ምክንያት የሆነው እውነተኛ ምስክርነት በመጥፋቱ ምክንያት ነው። ስለዚህ ጥምቀትን ስናስብ ይህን በስራ ላይ መዋል ያስፈልገናል ማለት ነው። እነዚህ ነገሮች ናቸው እንግዲህ በህይወታችን ውስጥ ሊተረጎሙ የሚያስፈልጉ። ስለዚህ ጥምቀትን ታቦት አጅበን ቤተክርስቲያን እንመጣለን። ከዚያ በኋላ ምስጋና እናቀርባለን። የሚችል በሃይማኖት ንስሐ ገብቶ ስጋው ወደሙ ይቀበላል። ያልቻለ ደግሞ ቤተክርስቲያን ታቦቱን አጅቦ ጥምቀተ ባህር ደርሶ ነጭ ለብሶ ዝማሬ ዘምሮ ጸበሉን ተረጭቶ ታቦት አጅቦ ወደ ቤቱ ይመለሳል ማለት ነው። መልካም መምህር መጋቤ ሐዲስ፣ ከዚሁ ከጥምቀት ጋር ተያይዞ በአደባባይ ነው የሚከበረው። በኦርቶዶክስ ቤተክርስቲያን ብዙ የአደባባይ በዓላት አሉ። ባልሳሳት ጥምቀትና መስቀል ዋነኞቹ ናቸው። የጥምቀት በዓል በአደባባይ የመከበሩ ተምሳሌት የሃይማኖቱ ትርጓሜ ምንድን ነው? እሺ፣ በአደባባይ ነው። ትክክል ነው። በዓላቱ የሚከበሩት በአደባባይ ነው። ብዙሃን ወይንም አማኞች በተገኙበት፣ ሌሎች ደግሞ ይህን በዓል ሁኔታውን አይተው እንዲሳቡበት የሚደረግበት ትልቅ በዓል ነው። በዓላችን ጥሩ ምግባርም ጥሩ ትሩፋትም የሚሰራበት በዓል ነው። እግዚአብሔር የሚመለክበት በዓል ነው። በመጽሐፍ ቅዱስ ምን ይላል? ግበሩ በዓለ በትፍሥሕት፣ በዓልን በደስታ አክብሩ፣ እስከ አቅርንቲሁ ለምሷ በመሰዊያው ዙሪያ ሆናችሁ የሚል በመዝሙረኛው በቅዱስ ዳዊት ቃል እናገኛለን። እንግዲህ እኛ ቀደም ብሎ እንግዲህ እግዚአብሔር ዓለምን ከፈጠረበት ወይም ሰውን ከፈጠረበት ጊዜ በኋላ ወይም በተለይ እስራኤል የሚባሉ የእግዚአብሔር ሕዝቦች ነበሩ። ያው የእግዚአብሔር የሆነው ዛሬ ትላንትናዎቹ እስራኤል ዘሥጋ ሲባሉ የዛሬዎቹ እስራኤል ዘነብስ እንባላለን። ባጭሩ ግን የእግዚአብሔር ሕዝብ ነው ሁሉም። ከዛ ጊዜ የነበሩት እንደዛ ናቸው። ዛሬ ያለነው ደግሞ በነብሳችን የእግዚአብሔር ሕዝቦች ነን። እና ከዛ ጊዜ ጀምሮ እግዚአብሔር በዓሌን አክብሩልኝ ይላቸው ነበረ። በዓሌን አክብሩልኝ፣ ከግብፅ ሲወጡ በዓሌን አክብሩልኝ፣ በኑሯቸው ቦታ ላይ በዓሌን አክብሩልኝ ይላል። እግዚአብሔር የሚከበርበት ነው ማለት ነው። ባጭሩ ህዝብ ተሰብስቦ በአንድነት ሆኖ በዓል ማለት አንድ ላይ ሆኖ እግዚአብሔርን እያመሰገነ የሚውልበት እግዚአብሔርን እያመሰገነ የሚያድርበት ነው በዓል የሚባለው ነገር ማለት ነው። እና ስለዚህ በዓላት ማለት የእግዚአብሔር ክብር መገለጫዎች ናቸው። እግዚአብሔር የሚከብርባቸው፣ እግዚአብሔር የሚመሰገንባቸው፣ ሊቃውንቱ ዝማሬ የሚያቀርቡባቸው፣ ህዝቡ በሚችለው ቋንቋ በየራሱ ቋንቋ በየራሱ ባህሉ ያው ሃይማኖታዊ ባህል ነው መሆን ያለበት። ከሃይማኖት የወጣ ባህል ሊኖር አይገባም። እና
በዓላት የእግዚአብሔር መገለጫዎች ናቸው። እግዚአብሔር የሚከበርባቸው ናቸው። የደስታ በዓላት ናቸው። ያምልኮ መገለጫዎች ናቸው። አሁንኛ በዓላትን ስናከብር በደስታ ነው የምናከብረው፣ በዝማሬ ነው የምናከብረው፣ በእልልታ ነው የምናከብረው። እነዚህ መላእክትን ያስመስሉናል። ሰማያውያን ጋር አንድ ማህበር ያደርጉናል። እግዚአብሔር ደግሞ ይሄን ይወዳል። እግዚአብሔር እንዲያመሰግኑት ነው ፍጥረታትን የፈጠረው። ሰውን የፈጠረው ቀድሞ መላእክትን የፈጠረው ቀጥሎ ሰውን የፈጠረው ለምስጋና ነው። ስለዚህ በዓላት መመስገኛ ናቸው። ማንም የሚመሰገንበት እግዚአብሔር የሚመሰገንበት በዓል ነው ማለት ነው። እርስ በርሳችን ደግሞ የምንከባበርበት ማንነታችን ማለት አዋቂ መሆናችን ከሌሎቹ ፍጥረታት የተለየን መሆናችን ሌሎቹ ፍጥረታት እንደዚህ ሆነው እግዚአብሔርን የሚያመሰግኑበት ላይኖር ይችላል። ምክንያቱም ግዕዛን ስለሌላቸው ግዕዛን ማለት ዕውቀት ስለሌላቸው የሆነ ሆኖ በየራሱ ቋንቋ እግዚአብሔር በሚያቃቸው ሊያመሰግኑ ይችላሉ። ሁሉ ነፍስ ወመንፈስ የበሆነ እግዚአብሔር ስለሆነ ነፍስ መንፈስ ያለው ሁሉ ወይንም እስትንፋስ ያለው ሁሉ ማለት ነው የሚያመሰግንበት የራሱ ሁኔታ ይኖረዋል። ሰው ግን በግልጽ ለሌላው ራሱ አመስግኖ ሌላውንም ደግሞ ፍጥረታትን በሙሉ በሚስም መልኩ የሚያመሰግንበት በዓላት ናቸው ማለት ነው። በዓል የእግዚአብሔር ክብር መገለጫ ነው። እግዚአብሔር የሚከብርበት እግዚአብሔር የሚመሰገንበት ቀደም ብለው እስራኤል ሲያመሰግኑበት የነበረ በኋላም ደግሞ ያነኑ ይዘን በቅብብል በዛው መጽሐፍ ቅዱሳዊ በሆነ መልኩ ያነን የቀድሞ ታሪክ ዳራውን ሳንለቅ እናመሰግንበት ነው። ምስጋና ነው ማለት ነው። የምስጋና ቀን ነው ማለት ነው። በዓላችንና ቅድም እንደተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚከበርባቸው 9 በዓላት አሉት። አበይት በዓላት የሚባሉ ከነዚህ መካከል አንዱ ዋናው ጥምቀት ነው። ክቡር መምህራችን እንዳሉት ጥምቀት አንዱ የአደባባይ በዓል ነው። አደባባይ ማለት በግልጽ ወጥቶ ህዝብ በተሰበሰበበት የሚከበርበት ማለት ነው። በጋራ ሆኖ በአደባባይ ማለት አደባባይ እንግዲህ ትልቅ ቦታ ሜዳ ወይንም ደግሞ ትልቅ ቦታ ሰፊ ቦታ ላይ ሆኖ የሚከበርበት ማለት ነው። አደባባይ ማለት እንደዛ ነው እንግዲህ የሚያሳየው። አደባባይ ሰፊ ቦታ የህዝብ መከማቻ ቦታ ማለት ነው። በዛ ሆነው በአንድ ላይ ሆነው የሚያከብሩበት በጋራ ሆኖ ማለት ነው። የበዓሉ ባለቤቶች አሉ። ሌሎች ደግሞ በዓሉን ሲከበር ለማየት ለማድነቅ የሚሳዋሉ በዛው ደግሞ የበዓሉን እውነት አይተው ደግሞ በዛው ተስበው ወደ እምነቱ የሚገባሉ። እና በዓል የአደባባይ በዓል ማለት በጋራ ሆኖ በክምችት ሆኖ የሚከበር በዓል ማለት ነው። አደባባይ የሚባለው ውጭ ወጥቶ በሜዳ ላይ ወይንም ደግሞ በትልቅ ቦታ ላይ በመንገድ ላይ ሆኖ እግዚአብሔርን እያመሰገነ ባጭሩ ሰማይና ምድርን የፈጠርክ እኛን የፈጠርክ አምላክ ተመስገን እያለ ፍጥረቱ የሚያመሰግንበት በግልጽ ማለት ነው። በድብቅ ሳይሆን በውስን ቦታ ሳይሆን በሰፊ ቦታ ላይ ወጥቶ እግዚአብሔር የሚመሰገንበት ማለት ነው። መልካም። ሌላኛው ከዚህ ከጥምቀት ጋር አሁን ያነሳነው ሐሳብ ላይ ጥቂት እንቆይና ምንድነው የማህበራዊ ሌሎች የኢኮኖሚ እንቅስቃሴዎች በዚሁ በበዓል ምክንያት እንዲህ አሁን ሀገራችን ላይ ሲከበር መስቀል ምንበለው ጥምቀት ምንበለው ሲከበር የራሱን መስተጋብር ፈጥሯል። ይሄ ደግሞ እንደ ሀገርም እንደ ህዝብም የራሱን በኢኮኖሚ በማህበራዊ ጉዳዮችም ላይ አዎንታዊ አስተዋጽኦ ሲያደርግ እንመለከታለን። ከዚህ ጋር ተያይዞ አንዳንዴ ከእምነቱ አከባበር ጋር ተያይዞ ያው ቤተ ክህነት ያሉ ሰዎች የሃይማኖት አባቶች ሀሳብ አስተያየት ሲሰጡ እንመለከታለን። ትንሽ ሃይማኖታዊ ይዘቱና ሌላ አከባበር መንገዱ ጤናማ አይደለም ሲሉ እናነሳለን እና ከዚህ ጋር ያይዘን ጥቅሙ እንዳለ ስለመረዳ ነውና እንዴት ልንጥለው እንችላለን? እንዴትስ ነው ማክበር ያለበት መመኑ የሚለውን ጥቅሙን ሳናጣ ማለት ነው እንዴት ነው ማክበር የሚቻለው የሚለው ማንሳት ብንችል ደስ ይለኛል። እሺ፣ እንግዲህ እግዚአብሔር ሰንበትን አርፎ እንድናርፍበት ለኛ የረፍት ቀን አድርጎ ሰጥቶናል። ጥምቀትም ክርስቶስ በአደባባይ ተጠምቆ እኛ በአደባባይ እንድናከብረው ሰጥቶናል። ስለዚህ ቤተክርስቲያን አደባባይ ላይ ከመታከበራቸው በዓላት መካከል አንዱ ጥምቀት ነው። ታቦቱ የክርስቶስ ምሳሌ ነው። ካህናቱ የመጥምቁ ዮሐንስ ምሳሌ ናቸው። ህዝቡ ደግሞ በመጥምቁ ዮሐንስ ዘመን የነበረው የህዝቡ ምሳሌ ነው። ውሃው የጥምቀተ ባህር ወይም ደግሞ ዮርዳኖስ ምሳሌ ነው። ስለዚህ ህዝቡ ተነስቶ አጅቦ መጠመቂያ ቦታው ድረስ ይሄዳል። ከዚያ በኋላ እዛ ከተከበረ በኋላ ተመልሶ ደግሞ ይመጣል። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ ቤተ መቅደስ ያስተማረው ትምህርት አለ፣ ምኩራብ ያስተማረው አለ፣ ለቅሶ ቤት ያስተማረው አለ፣ ሰርግ ላይ ያስተማረው አለ፣ አደባባይ ላይ ደግሞ ያደረገው አለ። አደባባይ ላይ ኢየሱስ ክርስቶስ መጠመቁን ምክንያት በማድረግ ቤተክርስቲያን አደባባይ ላይ ታከብራለች። ሲኬድ በተኬደበት መንገድ አይመጣም። ልብ ብለን ከሆነ በሌላ መንገድ ነው የሚመጣው። ታቦታቱ በአንድ በኩል ይሄዳሉ፣ በሌላ መስመር ይመጣሉ።
ነቢያት እግዚአብሔር ሲልካቸው በሄዱበት መንገድ አይደለም በሌላ መንገድ ነው ዞሮ እንዲመጡ የላካቸው ምክንያቱም ያልተዳረሰበት ቦታ ይያዳረሱ ለመምጣት እንዲያመጭም ሲሄዱ የነገሩትን ሰው ሲመለሱም አይደል በሌላ በኩል ደግሞ ላልሰማው ሰው ያሰሙ ይላሉ ስለዚህ ታቦታቱ ሲረግጡ ሲሄዱባቸው የነበሩት መንገዶች ከተባረኩ ቡራኪውን ሰው ከተቀበለ በኋላ በሌላ መስመር ላይ ደግሞ አድርገው ይመጣሉ እዛ አካባቢ ደግሞ ያልደረሰ ሰው እንዲያገኝ ትምርታ ሃይማኖቱን ለማስተላለፍ በረከቱ ሌላ ሰው እንዲያገኘው ለማድረግ በዚህ አይነት መልኩ ይደረጋል ማለት ነው እንግዲህ ወደ ማህበራዊ ጉዳይ ደግሞ ስንመጣ ሃይማኖታዊ ጉዳይ በመሰረቱ በአላት ሁለት አላማ ነው ያላቸው አንደኛ ሰውና እግዚአብሔርን ማገናኘት ነው ሁለተኛ ሰውና ሰውን ማገናኘት ነው ሰውና እግዚአብሔርን ማገናኘት ማለት ከዚህ ከከተራው ጀምሮ ሰውና እግዚአብሔር በምን ይገናኛል ከተባለ አንደኛ በጾም ይገናኛል ዛሬ ጥር 10 2015 ዓመተ ምህረት ከተራ የሚባለው በአለለት ሁለት አጽዋማት አንድ ላይ ገጥመዋል ጾመ ድህነት ራሱ ሮብ ይጾማል ጾመ ጋድ ያመተ አንድ ቀን የሚጾመው ጾም አለ ሁለቱ አንድ ላይ ገጥመዋል ማለት ነው ስለዚህ ይሄ በጾም ሰውና እግዚአብሔር ይገናኛል ይጸልያል በጸሎት ሰውና እግዚአብሔር ይገናኛል ዝማሬ አለ ለሊት ደግሞ ቅዳሴ አለ በቅዳሴው ስጋው ወደሙ ይቀበላሉ ሰውና እግዚአብሔር ይገናኛል ለተቸገረ ሰው ምጽዋት ይሰጣሉ በሚቀበለው ሰው አድሮ እግዚአብሔር ይቀበላል ስለዚህ ሰውና እግዚአብሔር ማገናኘት ነው የበዓል ሃይማኖታዊ ዓላም ሁለተኛ ሰውና ሰውን ማገናኘት ነው በጥምቀት የተጠፋፉ ሰዎች ይገናኛሉ ቤተሰብና ቤተሰብ ይጠያየቃል ይሄ ማህበራዊ ግንኙነት ይኖራል ማለት ነው በመንፈሳዊ ህይወቱ ይሄ ሲሆን በስጋዊ ህይወቱ ደግሞ እዚህ ቦታ ለመጎብኘት የሚመጡ ሰዎች እንደ ሀገር ሀገራዊ ጥቅም ያስገኛሉ እንደ ቤተሰብ ቤተሰብ ይቀራረባል እንደ ጓደኛ ስልኩን አድራሻውን ያጣው ሰው በለቷ አግኝቶት የጥምቀት ለት ይደሰታል እንዴ አግኝቼ ከመቼ ጀምሮ ከዚህ ጊዜ ስፈልግ ምናምን ይላል ማለት ነው እንደ ፖለቲካ ደግሞ ህዝብና ህዝብ ሰውና መንግስት የሚገናኝበት ግንኙነት ነው ማለት ነው እንግዲህ ይሄ አቡነ ጎርጎሪዮስ በመጽሐፋቸው ላይ ምን አያለው ፖለቲካ የሚባለው የህዝብና የመንግስት ግንኙነት ነው ይላሉ ስለዚህ ከሰዎች ጋር በሚኖረን ግንኙነት ሀገራዊ ነገራችንን ቤተሰባዊ ግንኙነታችንን ያለንን ነገር የምናሳድግበትን ነገር እያወራን ብዙ ሰዓት ይኖራል እንግዲህ ታቦታችሁ እስኪመጣ ድረስ ዛጥምቀት ቦታ ተቆይቶ እስክንመለስ ብዙ ሰዓታት ነው ያለው እና ሰው አንዱ ለሌላው በጎ ነገር እያወራ ምን መደረግ አለበት የሚለውን ሃይማኖታዊ ግንኙነት ባህላዊ ግንኙነት ያደርጋል ማለት የተራራቁ ሰዎች ልብሳቸውን ለብሰው ነጭ አድርገው ብዙ በየቦታው የሚከበሩ ባህላዊ ነገሮች አሉ ያ ሁሉ ይደረጋል ማለት ነው ስለዚህ ይሄንን ሲያከብር እንግዲህ ሰው በጎ ነገር ሊያስብ ይገባዋል ጥሩ ነገር ሊያደርግ ይገባዋል ሌላውም መንቀፍ የለበትም ሌላውም መሳደብ የለበትም ይሄን ያደረገ በጎ ነገር ሲያደርግ እንግዲህ ለሃይማኖትም ለሀገርም ለምግባርም ለቤተሰብም የሚጠቅመው በጎ ነገር ያደርጋል ስለዚህ ክፉ ነገሮችን መጀመሪያ እንዳልኩት የሚገደቡበት የሚከተሩበት ሊሆን ያስፈልጋል ዞረን በመንመጣባቸው መንገዶች ላይ የሚኖሩ ከእምነታችን ውጭ ያሉ ቤተ እምነቶች ይኖራሉ ስለዚህ እነዛ ሰዎች ጋር በሚኖርን ግንኙነት ከሰላምታ ወይም ደግሞ ከበጎ ነገር ያለፈ ክፉ ነገር ይኖርን አይገባም ማለት ነው ምክንያቱም እኛ ከእግዚአብሔር ጋር እስከምንገናኝ በዓሉን መንፈሳዊ አድርገን እስከምናከብር ድረስ ከሌሎች ጋር የሚኖርን አላግባብ የሆነ ግንኙነት ሊኖር አይገባውም ማለት ነው ይሄንን ነው እንግዲህ ማስተላለፍ የምፈልግ መልካም እዚሁ እንደ አንድ ጥያቄ ላንሳ ምናልባት የብዙ ሰዎች ጥያቄ ሆናል ብዬ ማስበው የእምነቱ ተከታዮች ለምሳሌ ዛሬ ጥምቀት ቢሆን ሮብ ቀን ማለት ነው ጾሙ ሊሆን የሚችለው ማክሰኞ ነው ማለት ነው ዛሬ ፈሰክ ነበር ማለት ነው ይሄ ለምን ሆነ የሚለውን እዚች ጋር ቅድም ስለነሷት አባቶቻችን ጥምቀትም ሆነ ልደት ሲከበሩ በደስታ በመስጋና በፍሳ እንዲከበሩ ስራ አሰርተዋል ስለዚህ ጥምቀትና ልደት ረቡዕና አርብ ቀን የሚሆኑ ከሆነ በዋዜማ የሚገኘው ቀን ተቀያሪ ሆኖ ይከበራል ለምሳሌ ጥምቀት ነገ ሐሙስ ስለሆነ የሚከበረው ሐሙስን የሚያከብር የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ ሮብን ይከለከላል ማለት ነው ጾም ነው ሮብ ቢሆን ደግሞ ማክሰኞን ይጾማል ማለት ነው ሰኞ ቢሆን ቅዳሜና እሁድ ከፍስክ ምግቦች ይከለከላሉ እንጂ ውሎ ጾም አይኖርም ማለት ነው ቅያሪ ጾም ነው በዋዜማ ያለውን ቀን እንጾመዋለን ማለት ነው ይሄ ነው ምክንያቱ መልካም ወደ መምህር መጣለሁኝ መምህር ምናልባት በዓሉ ሲከበር እስካሁን በተለይ በዚህ በሀገራችን ማለት ነው ይታዘቦት ከሆነ አይተውት ከሆነ ቀደም ለማንሳት ሞክር ያለው መምህር የመለሱበትን መንገድ አስተውለዋል ማህበራዊ ኢኮኖሚያዊ ግንኙነቶች በተፈጥሯቸው እንደ አይነት ስብስቦች ሲኖሩ እንደ አይነት የሃይማኖታዊ በዓላቶች ሲከበሩ ተፈጥሯቸው ነው እንደዚህ አይነት ነገሮች ሊፈጠሩ እንደሚችሉ ግምት ውስጥ እናስገባለን ነገር ግን መመኑ አንዳንዴ
كذي بفيتم ستة يكسلنا برانو بالتك بامنجد يا كبروال بلو يتحسب على وين دمو سين نجار كومنت سيد درج استيسي ستانس مع لنا نزاينة تحسب على وين ديت سنو مكبر على بتميلون ما نسات من شلنا زلايا سابست هونا تنو نيم تحسب بيلو تناجر كوبتهم بوتاي نورال كميديا وش جمره تكرت بوداي وده يتندهنا يتناجر كوبتك عقد عميم نبرة ساوم عندنا نجزي من فصاوي النت اللقو ليلا بوت علي منا جنبت نجزي الله هي بقى من فصاوينه من فصاوي مالت بدستا وين مدمو بفكر بتهتنا هاي ما نوتو بميعزوهك يمكبر بقى له يالهون وباهل وش محل لا يجربته بقى له اللي هذا فرصة يجربه عندنا نجزي يالهون ونجر وش متعجبت نجر الله مساله متت سوچ تتالو متتاتاچو ببعال گیزی خرفت بوحالا تنش مچم سو لقو مت سگا یکل مادرگ یالبت لینور چلال متت باگبابو کهونه لا یکلکل چلال مصحف قدوسم سلم ما یکلکل معناتنو گین بعال لماکبر تطو سکرو ممطات گن حتیت نو راسن یشال لمن سو یربشال یتتا سو یربشال اقم بلا یتتا سو معناتنو እንደገና ደግሞ በአሉ በዝማሪ ነው የሚከበረው በመስጋና ነው የሚከበረው እግዚአብሔር ነው የሚመሰገነው ሌሎች ግን የሚያደርጉት እርስ በርሳቸው ወይንም ደግሞ የስጋዊ ስሜታቸው እየገለጹበት እና ያለ ስጋዊ ስሜት ማለት ዝሙት ሊሆን ይችላል ሎሚ መወራወር ሊሆን ይችላል ሌሎች ሰውና ሰው ማለት ተቃራኒ ጾታን أدرس بعد الرجع ملكو ميرجو بيه بيتكريستيان أشين متفقدو من قد أدلهم نجلبسو بيتكريستيان مسلو وينم يجزي أفيرن سرعات تبكو بأعجبو بأعجبو سرعات تبكو لكبري مجبو بآلنجي عندنا لو شدمو ينجانو باهل تلك ينجان باهل نوتلك هوا يالو يا رسبر ساتشو نجعنا ميتالو بث من قد أدله إيه نور نبونتو عندنا قرايت الرجع ليكبرو متو تواردو من ملس مالتو كل وردت نو هي راسو ناسو مكبر ياللبت بميادرغو درگيت نو حاتيات كسرى يواردال سرق كسرى يكبرال سو انا حاتيات ليسرو ممطات يلباچو متلاي وطاتوچ انديو يالهونو نغروش سميتاوي هونو بزاوم ليلا ليلا ملكت مياستلالحوبت ليون ايكباب منفساوي نو بقى باالو منفساوي نو እግዚአብሔርን የምናከብርበት ማለት እኛ እግዚአብሔርን ስላከበርነው ክብርን ጨምርለታለን ማለት አይደለም ግን እግዚአብሔርነቱን የምንገልጥበት እኛ ማመናችን የምንገልጥበት እምነታችን ታላቅነቱን የምንገልጥበት በዓል ነው ያልገባቸው ሰዎች በዛ ውስጥ ሌላ ጨዋታ የሚጫወቱ ሰዎች አለ ያልገባቸው እንደገና ደግሞ አውቀውም የሌላ አካሄድ የሚሄዱ ሰዎችም እና በዚህ ዙሪያ ላይ ሰዎች ጥንቃቄ ሊያደርጉ ይገባል መንፈሳዊ ነው መንፈሳዊ ሆኖ መምጣት አለባቸው ክብር ነው ክብረው መምጣት አለባቸው ሰውን አክብሮ መዋል አለባቸው እርስ በርሳቸው መናበባቸው ለበጎ ሆና ኢኮኖሚያዊ ነገሩ እንደተባለው ጥቃቅን ያላቸው ሰዎች ሳይቀር አገዳም ሽጣው ማስቲካም ሽጣው ቢያንስ ጻሃይ ስለሆነ ቀኑ የሚጓለው እንግዲህ የከተራም ሆነ የእለቱ የበዓለ ጥምቀት ጻሃይ ስለሆነ የተለያየ ነገሮች ጻናት ሲወጡ ሰዎች እርስ በርስ መስተጋብር ሲያደርጉ አንዱላንዱ የሚጋብዘው ነገር ይኖራል እሱ ኢኮኖሚያዊ ገነው ጥቃቅን ነገሮችን አሳደግናቸው አነስተኛና ጥቃቅን ያዙ ሰዎች እነዛ ሰዎች አሁን በአግባቡ ታዳ በአግባቡ በማይረብሽ መልኩ ክብረ እግዚአብሔርን ባልነካ መልኩ የሌላውን ክብር ባልነካ መልኩ ሊያደርጉት ይችላሉ እየተደረገ ያለ ነው ይሄ ያው እንግዲህ ይገዛል ይሸጣል ይሄ ኢኮኖሚያዊ እድገት ሊሆን ይችላል ምክንያቱም በዛ ጊዜ ሁሉም ሲወጣ ያው መስተንግዶ ያደርጋል ደርሶ ሲመለስ ይስተናጋገዳል አንዱ ላንዱ ይጋብዛል ማለት ነው ይሄ ኢኮኖሚያዊ እድገትን ያመለክታል እና በዚህ ውስጥ ግን መስከር መጥፎ ነው በዚህ ውስጥ ግን መጣላት መጥፎ ነው በዚህ ውስጥ ግን ያልሆኑ ነገሮችን መተግበር በክፉ መተያየት ብሔርን ከብሔር ጋር ማጋጨት ይሄ የቤተክርስቲያኗ መገለጫ አይደለም ቤተክርስቲያን ብሔር የላትም ቤተክርስቲያን ቋንቋ የላትም የሁሉም ናት ክርስቶስ የሁሉ ነው ያከበረና ያለው ክርስቶስን ነው ክርስቶስ ማእከለ ምድር ላይ ነው ስራውን የሰራው የተወለደው ዛው ነው የተጠመቀው ዛው ነው የተሰቀለው ዛው ነው የሞተው ዛው ነው የተነሳው ዛው ነው ያረገው ዛው ቦታ ነው ያ ማለት ግን ለዓለም ሁሉ ማእከለ ምድር ማለት ለሁሉ ማእከል ሆኖ ክርስቶስ ለሁሉ ራሱን የገለጠበት ቦታ ነው ማለት ነው ለሁሉ ነኝ ሲል ነው ይሄን ያደረገውና ይሄ የተደረገበትን ዓላማ ወይንስ አር መስቀሉ ለክርስቶስ ነው የሚለው ቅዱስ ጳውሎስ የክርስቶስን ዓላማ ካንቱ ማድረግ የለብንም ባዶ ማድረግ የለብንም የፍቅር አምላክ ነው ለፍቅር ነው የመጣው እኛ ግን ለጠመጋበዝ የለብንም
ይሄ ነውር ነው አይደረግምና ብዙዎች እንዲህ አይነት የሚያደርጉ ሰዎች አሉ። ነውር ነው ይሄ ነውር መሆኑን በእኛ በቤተ ክርስቲያን አባቶች በሊቃነ ጳጳሳት ተነግሯል፣ በመምህራን ይነገራል፣ በሁሉ ጊዜ በስብከት በየመድረኮቹ ይነገራል። ያው የመስማት ችግር ያለባቸው ሰዎች አሉ። ሁሉ ጊዜም በየቦታው አዋቂ ሰዎች አሉ። ይሄን በእውነት ተገንዝበው ከሚዋረዱ እግዚአብሔርን ያክል እግዚአብሔር እኮ ነው የወጣው። ታቦቱ እኮ የእግዚአብሔር ነው። ታቦቱ ቅድም መምህራችን ብለዋል። ታቦቱ ከመንበረ ክብሩ ወጥቶ ባያችሁ ጊዜ ተነስተታችሁ ከሰፈራችሁ ወጣችሁ አጅቡት፣ እልል እያላችሁ እያመሰገናችሁ ተከተሉ፣ ስገዱ አይደል የተባለው? የሚደረገው በዓል ሲከበር እንደዚህ ነው እንጂ የድፍረት ስራ ሊሰራ አይገባም። የድፍረት ስራ ሌላው ቀራጮችም ደግሞ እንደዚሁ የሚዲያ ባለሙያዎችም ደግሞ ወርደው ብልግና የሚሰሩ ሰዎች ጋር እንደዚሁ እዛ ሄደው እነሱን ማስተላለፍ የለባቸውም። አይ ነበረ በተለያየ ቦታ የነበረ እንደው ዝም ብሎ የዳንስ ስራ የጭፈራ ስራ ራሳቸውን የማያውቁ ሰዎች የሚያደርጉትን ስራ ያንን የበዓል መገለጫ አድርገው ሲገልጹት አይ ነበረ እና ይሄ ሊሆን አይገባም፣ ነውር ነው ይሄ አይገባም የሚል የቤተ ክርስቲያን መልእክት ነው። መልካም መልካም። ወደ መምህር ቀሲስ መጣለሁኝ። እንግዲህ በዚህ ማል ነው በዚያ ያው በሰፊው የሚከበር ትልቅ አደባባይ በዓል ነው። እንግዲህ መምህርም ሲያነሱት ነበረ እንደው በአነስተኛ መንገድም እንኳን ብንለው እንደው ጉሊት ላይ የተቀመጡ ሰዎች ሳይቀር በዚህ በዓል የራሳቸውን ኢኮኖሚያዊ ገቢ የሚያገኙበት ቅድመ ዝግጅት የሚደረግበት እንደ ሀገር ለምሳሌ ሰሞኑን እንኳን ብናይ የጎንደር ከተማን ብናይ የኢትዮጵያ አየር መንገድ በጣም ብዙ በረራ ሲያደርግበት ተመልክተናል። ብዙ አይነት ነገሮች የሚደረጉበት ነው እና እንደ ሀገር ኢኮኖሚያዊ ትልቅ ፋይዳ ማህበራዊ ትልቅ ፋይዳ አለው ብለን እናስባለን። እዛ ላይ ያለው አተያይ ምንድን ነው? እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝቧን በእምነትና በስነ ምግባር አሳድጋ ለእግዚአብሔር መንግስት ከማብቃት ባለፈ ለሀገርና ለዓለም ከፍተኛ ጠቀሜታ የምትሰጥ ናት። ቅርሷን በመጠበቅ ቅርሷን እንዲጎበኙ በማድረግ በዓላቶቹ ላይ እንዲገኙ በማድረግ ለሌላው ሰው በጎ እንዲያደርጉ በማለቅ ዓለም ፕሮጀክት ቀርጾበት ደክሞበት እንርዳ በሚለው መልኩ እሷ ግን ለባልንጀራቸው አካፍሉ ብላ ትናገራለች። ይሄ ብቻ አይደለም፣ ኮሚቴ ተቋቁሞ አስታራቂዎች ተዘጋጅቶ አስታርቁ በሚባልበት ዘመን ሁሉ ቤተክርስቲያኒቱ ግን ቤተክርስቲያን ስትመጡ ከጣጣላችሁ ባልንጀራችሁ ጋር ካልታረቃችሁ ጸሎታችሁ አይሰማም፣ ስጋ ወደሙ መቀበል አትችሉም ብላ ታስተምራለች። እና ቤተክርስቲያኒቱ ከፍተኛ አስተዋጽኦ ነው በዚህ ላይ እያደረገች ያለችው። እና ቅርሷም ከመጠበቅ ጀምሮ ትምህርት ሃይማኖትን ከማስተማር ታሪኳን ጽፋ ከማስተላለፍ ህዝቡን ለእውቀት ከማሳደግ ከፍተኛ ነገሮች ታደርጋለች። እና ይሄ የጥምቀት በዓል ደግሞ ስንመለከተው ጥምቀቱን ምክንያት በማድረግ የሚደረጉ መንፈሳዊና ዓለማዊ የምንላቸው ወይም ደግሞ በምድራዊ ህይወታችን በመኖራችን የምናደርጋቸው ነገሮች አሉ ማለት ነው። እነዚህ ነገሮች ከፍተኛ ጠቀሜታ አላቸው እና በእርግጥ ተሰርቶ መቅረብ መቻል ያስፈልገዋል። አጥኚ ተመድቦለት ምን ሆነ፣ ምን ተከናወነ፣ በፊት ምን ነበር፣ አሁን ምን ነበር የሚለው ራሱን የቻለ አንድ ክፍል ሆኖ ወደፊት በሚመለከታቸው አካላት ተጠንቶ ሊቀርብ ይችላል። ከዛ ውጭ ግን በአጠቃላይ ብለን ስንናገር ሃይማኖቱን ተደራሽ ከማድረግና የህዝቡን ስነ ምግባር መሰረት ይዞ እንዲሄድ ከማድረግ ቤተክርስቲያኒቱ ለሀገርም ለህዝብም ከፍተኛ ጠቀሜታ እያደረገች ነው ያለችው ማለት እንችላለን። መልካም። ሌላኛው ከዚህ ከአከባበሩ ጋር ተያይዘው አንዳንዴ የአደባባይ በዓል በመሆኑ ትንሽ ኤክስፖዝድ የሆነ ለፖለቲከኞች ሌላ አላማ ላላቸው ግለሰቦች ወይም ቡድኖች እድል የፈጠረ ይሆንና በየአመቱ ጥምቀት ሲመጣ ምእመኑ ምናልባት እናንተም በቤተ ክህነት ያላችሁ ሰዎችም ስጋት እንደዚሁም አንዳንዴ በመንግስትም ጭምር ስጋት ይሆንና ተደጋጋሚ ማስጠንቀቂያዎች አላርሞች ሲወጡ ይታያል እና ይሄ ከበዓል ጋር ተያይዞ ባይሆን ደስ ይለናል። ይሄ ሲሆን ግን ምእመኑ አለ፣ በቤተ ክህነት ያሉ ሰዎች አስተባሪዎች አሉ፣ ብቻ ባለድርሻ አካላት የምንላቸው በጣም ብዙ ናቸው። ኃላፊነት መውሰድ ይጠበቃል ብለን እናስባለን። ዛሬ ለምእመኑ እናንሳ። አንዳንዴ እንደዚህ አይነት ወጥመድ ውስጥ ቀጥ ብለው የሚገቡ አሉ። ብዙ ዝግጅት የተደረገላቸው ብዙ አላማ ያላቸው ቡድኖች ወይ ግለሰቦች ወጥመድ ውስጥ ሲገቡ እንመለከታለን እና ይሄ እንዳይሆን በተለይ የአደባባይ በዓላት ሲከበሩ ምእመኑ ምንድን ነው ማድረግ ያለበት የሚለውን ብናይ ደስ ይለኛል። እንግዲህ ምእመኑ መጀመሪያ የሚዘጋጀው ለሃይማኖታዊ በዓል እንዳልኩት ቅድም ከከተራው ጀምሮ ልብሱን ለብሶ ነጭ ልብስ ለብሶ ተዘጋጅቶ ወደ ቤተ ክርስቲያን ይመጣል ማለት ነው። ከዛ በየቤተ ክርስቲያኑ በየአጥቢያው የምንለው ሰው በሚኖርበት ሰፈር አጠገብ ያለ ቤተ ክርስቲያን ማለታችን ነው። እንግዲህ በአጭሩ በየአጥቢያው ስንል እዛ ይሄዳል። ታቦታቱ ዋዜማው እንዳለቀ ደወል ይደወላል። ከዛ አጅቦ ወደ ቤተ ክርስቲያን ይሄዳል። ወደ ቤተ ክርስቲያን ሲሄድ
ካህናቱ የተቀመጡበት ወይም የሚሄዱበት ያሉበት ስፍራ አለ ታቦቱ ያለበት ከዛ በኋላ ቀጥሎ ሌሎች መርጌቶች አሉ ሰንበት ተማሮች አሉ ከዛ መመኑ ይያለ በየደረጃ የመንግስት አካላትም የደህንነት ሰዎችም አስፈላጊውን ጥበቃ ያደረጉ ይሄዳሉ ይሄ ምስጋና አለበት ውስጥ በመስጋና ነው የሚከደው በየመንገዱ ላይ ታቦታት በሚያርፉበት ሰዓት ትምርቶች መዝሙሮች ሊኖሩ ይችላሉ ከዚህ ውጪ ግን ሌላ መልእክት የሚመጡ ሰዎች ይኖሩ ይችላሉ ይሄ ይታወቃል ሰላም ባለበት ጦርነት ናፋቂዎች በጎነት ባለበት ክፋት ናፋቂዎች ሰዎች ከጥንተ ጠላት ከዲያብሎስ ጀምሮ አድሮባቸው የሚመጡ ሰዎች ይኖራሉ ስለዚህ ምእመኑ እንደ ምእመንነቱ ማድመጥ ያለበት የቤተክርስቲያን መልእክት ብቻ ነው እና ከመናከብረው በዓል አጅበን ከመንሄደው ኢየሱስ ክርስቶስ ታቦት ሌላ ጉዳይ አይኖርን ስለዚህ እንደ አይነ ነገሮች ሲኖሩ መጀመሪያ ከሃይማኖት የሚተላለፈው መልእክት ማድመጥ የቤተክርስቲያን አባቶች እንዲያርጉ እንዲያድጉ የሚሉት መልእክት ማድመጥ ነው የሚያስፈልገው ከዛው ጭ ግን ለሰላም መደፍረስ ምክንያት የሚሆኑ አካላት የሚመጡና ሰላማችንን ወደ ጦርነት መግባባታችንን ወደ አለ መግባባት አንድነታችንን ወደ መከፋፈል ይቀይሩ የሚችሉ ካሉ በቅርብ ላሉት አካላት ማሳወቅ ነው የሚያስፈልገው መንግስት ህዝብን ተጠብቃለሁኝ የሚያስፈልገውን ነገር እኔ ክትትል አደርጋለሁኝ ሰላም የሚያደፈርሱትን እቆጣጣራለሁኝ ብሎ አጅቦ መድቦ በየቀበሌው በየመንደሩ በየታቦታቱ ማደሪያ ቦታ ስለአዘጋጀ ያን ማሳወቅ ያስፈልጋል ከዛ ጥምቀቱ ቦታ እንደርሳለን እዚያ ቦታ ላይ ይታደራል ከዚያ በኋላ ጧት እስክንመለስ ድረስ የሚከናወን ነገር አለ ይሄ ሁሉ ከተነሳንበት ሰዓት ጀምሮ እንግዲህ ከተራ ጀምሮ 78 ሰዓት ጀምሮ በነጋታው ታቦት በጨረሻ እንደው አምሽቶ ገበ የሚባል ታቦት እስከ 12 ሰዓት ድረስ አካይ ሊሆን ይችላል ቃነ ዘገሊያ ደግሞ ቅዱስ ሚካኤል ደግሞ በነጋታው ሊቀጥላል እና ይሄ ስላለ ይሄንን ነገር ሁሉ ሲከበር ከሃይማኖት የሚተላለፈው መልእክት አድምጦ ለበጎነት ታዙ ከዛ ውጪ የሚሆኑ ነገሮች ካሉ ለሚመለከተው አካል ቤተክርስቲያንን በቅርብ መሪዎች ስላሉ እዛው የሚያጋፍሩ የሚያስተናብሩ አካላት ስላሉ ለነዛ ማሳወቅ ነው የሚያስፈልገው እመ አማኙ ግን በእምነት ጸንቶ ጾሙን በጾም መዝሙሩን በመዝሙር ቃለ እግዚአብሔሩን በማድመጥ ሊያከብሩ ይገባል መልካም አንድ ስልክ ልቀበልና እያጠቃለን እንሄዳለን ሄሎ ጤና ይስጥልኝ ሄሎ ጤና ይስጥልኝ ሄሎ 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 አቤት ጤና ይስጥልኝ አብሮ ይስጥልኝ ማን ልበል ፈዋድ ጀማል ከምስራቅ ወለጋ እሺ ስለደወሉ በጣም አድርገን እናመሰግናለን ፈዋድ ጀማል ምን ሐሳብና አስተያየት አለዎት እኔ ያለኝ አስተያየት አሁን በሚደረገው የጥምቀት በዓል ማለት ነው እኛ ኢትዮጵያውያን ትልቅ ታሪክ ነው ያለን አሁን እኔ ከኔ ከራሴ አንፃር አሁን የጥምቀት በዓል ሲኖር ከተማችን ላይ የከተማ ጽዳት እናደርጋለን ዲኮሬሽን እንሰራለን እርሶ የእስልምና ምን ተከታይ ነውት እርሶ ፈዋድ ጀማል ስለምን ስሞት የሙስሊም እስልምና ተከታይ ነኝ እኔ እሺ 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 ነገሩን አዎ ያለው ሀሳብ አሁን በሰላም ዙሪያ ሁላችንም ተጠናክረን ሰላሙን መጠበቅ አለብን ይሄን በዓል ለማስከበርና ያለውን የወንድሞቻችንን የበዓሉ ድባቡን አብረን አንድ ላይ በእኛ አካባቢ አሁን ያው የተለየ አመለካከት ያላቸው ሰዎች ሊኖሩ ይችላሉ ግን እኛ ኢትዮጵያውያን ትልቅ ታሪክ ነው ያለን ይሄን በዓል አንድ ላይ አክብረን የሁላችንም በዓል ነው በተለይ ሙስሊምና ክርስቲያን ትልቅ ታሪክ ነው ያለው በሰላም ዙሪያ ሰላሙን አስከብረን ይሄን ጥምቀት በዓል በሰላም እንዲፈጸም ማድረግ አለብን የእያንዳንዳችን ድርሻ ነው። የኔ ሐሳብ ይሄ ነው እና ደግሞ ያለፈው ታሪካችንን ለማምጣት ትልቅ ስራ መስራት አለብን እያንዳንዳችን ከኢትዮጵያውያን ትልቅ ስራ ይጠበቃል። ያ ይመስለኛል ያለኝ ሐሳብ ይሄ ነው። መልካም በጣም አርገና መሰግነውታለን ስለደወሉ እንደዚሁም በአካባቢዎት እንደው የጥምቀት በዓል እንዲከበር ለክርስቲያን ወገኖችዎት የሚያደርጉትን ትብብርና ቀናነት እናመሰግናለን ይልመድንላለን መልካም ጊዜ ይሁንልዎት እሺ እሺ መልካም ጥሩ አጋጣሚ ነው እንደው ይሄን ነገር ማንሳት ፈልግ ነበር ሰሞኑን በሃይማኖት ጉባኤው ማሳሰቢያ ወይ መልእክት ነገር መግለጫ ነገር አይቻለሁ ተጽፎና እስልምናና ክርስትና ኢትዮጵያ ውስጥ ረሽም ጊዜ ወያው ትልቅ ወዳጅነት ማለት ሰዎች በራሳቸው መንገድ ትልቅ ኢንተራክሽን ትልቅ ተግባቦት ያላቸው ህዝቦች ናቸውና አንደኛው እንደ ስጋት ይነሳ የነበረው ይሄ የእምነት ማን ነው የአደባባይ በዓላትን ወደ ሌላ ነገር ለመቀየር የሚፈልጉ አካላት ባልተገባ መንገድ ሲወስዱት ሰሞኑን ግን እየተደረገ ያለው በተለይ ከሙስሊም ወገኖች እየመጣ ያለው
حساب دست میل نونا زیلای نان تمیل لطفاً سمت بتگارو دستی لیان استی مگر ملکام مچم سو امنت کدام برو کو ولادو چو کباتو چو یا گنجون براسو وقت اجازه لی کاتری چلار اندی نیا راست چنین زنن کتلال نسودمون در راست اجازه کتلال سنن ورگین سو چنن یه گارم میاره گو بزنن گرو چالن من گارا چو بزنن گرو چالن بلما تو نگارالن، به اقتصادی نگارالن، به بزرگ نگار نگارالن. نسو مسلمان گنو چه اچنی راست چو یه منت مگله چاله. اندزیشو لحاقر گم باتان نگذت ستایی میته کم نگارالو. یه نیا اندم تاکت بسافیو ارتدوکسایی بزرگ ارسن نا بزرگ شرایل بیت کرسیان ند. سلزی یه گارا هاو تو چه اچنن، بگارا مت کم من نچلو سنس مامانو. سوکالت اسم ماما، امکان ادیس هاو تلی فتریالو نیاتن. حالت میفتارم، بگارشی سرانو. در بیاب بران و سایسر نمیلو تا باتو چاچن. یه تواب برود نگر، هایل نتالو، ولبه تالو. وقتی هم میادرگل. سلزی بگاره به میادرگل نگل لای. آن دوی آن دو نکل رو، آن دوی آن دو سای نکا. به سلام. اندی آن دو کو سلام فلگی یه لیلا اون سلام فلگی من کاتی لبده. اندی سلام فلگالو. یه لیلا اون سلام دمو اندی نورم فلگالو بیمارم. سلزی بسلام هنن با علت و چاچنن یا هاگرچن اسیت وچ توفیت وچ هاگرچن هیمانو تاگر نشی باچنن هیمانو تیل لهود بیل هیمانو تا لهود هیمانو ات مالد دمو عمل کال لبلو ما منو مالد نو عمل کال دیه منتون دیا کباب لو یتلاعیه سایی نورانجی معرداتی نورانجی منت گنا لهود نو امنتی الله هلوگن حالا واقعون اسکمیا کنی درس بیه امنتو هنو سلامن ینیان ماکبر آلل بذات یه نسونی نیا ماکبر آلل ماکبر آلل بذن سنلم نالات نو نسوجار تبابره نامال کالن ماله دارنلم نسونی نیا گار تبابره نیا اندنیا املو کمالت لیهونی چلان اسکالام مندرس یعنی گن نیا سن ناکبر یه نیا من کاتیل بذن با گونجی با کفونا گر مایتیل بذن دست به میل ملکونجی با خفام ملکو مایتیل بذن نه اندیهای نتوچون گر یه رب روسیه توچاچن عزاری دارنلم میته جمرو خاطر جمع ربط کیزی جمع رو کرستن نیمت ربط کیزیاله سلام نیمت ربط کیزیاله لیل وچ میراث اچورام مدت متوال ما کباب چروگن سووچ ناچوی نیا سووچ ناچوی هلو ماست نگاجوش یتی پیاویان میراث اچن اگر اچای او سو یه راسو آمده که کسلان لو بیچ راسوی هدال بگارا یه میادرگون نگر آهن یه نیا با علتم کسی کبر که خطر او جمع رو با علت دستی کبر بالا هو لالی بالا نیت نرسی کبر ترستوش نبرو انگاری من دنوایت ات کم نو سوچ کاوش سیماتو لحاظاتچینی میشه تو قبض آله، اقتصادی و یارگان، هتل آله، میبل آله، میتت آله، یه میشته آله، یا هلو یه متاو لحاظات رگت نمیوره، لحاظاتچین ترگالش، به توریزم هفتو به تام تبلت سگالش میاد، دو لحاظاتش به توریزم هفته چو نمیتاد در روسام دارن، لحاظاتچینم بزی تبلت سگالش میاد نو، که تفکر ندگالن، ابگن لمانم میدگم. سلازی به فکر هنن مکبراتچنن مکاتل علل بن سلام نو لهول میاسفل لگوم سلام یه هولو استنفاس نو هیوات نو نانی بیت درک تو نو نامسگناله نی دوولو تو زن بات آمار کن نامسگناله نش ملکام ممیر زیلای حساب لای زی حساب لای میشه تو سنگر کاله تا چماری گیزی شد آلو که زا باش شگرگن انگری یه زی یه ارتدوکس بیت کریسیان تلک ل کدام سنان ساسل نبرانو که اقتصادی که مهربای تجربت کرده ایزو کفتن یا استواز اون دلی تاوق آلنا آن دنده کدام سلان سان کپولتیکا گویم یه پولتیکا جن دایزو میمد او گنوشن لال ماستنگر می درگو ترد کامن من وانزار کدام ایتانال سلام مثل لگال بذ لیلای آدمو منگست متقبل کسب لگال میلون منسات بنشل ترانو بیاس سوال هنی کزیه از ادا اندیه نت چقدر ماین نسبتی از ادان دیهون تلک تقوام سلخونه چ بزوق ات عریم سلخونش کسی بیفتم سال نسونه بر بزوس او بزیه منگد بزیه با علم کبر یراسونی هونه تک مغنيت مسلمي شيل جمرن ده عجرم ببزو منجد تليل كنا جروش ما متعسلمي شال يتم يوم حيوانات متبك سلال لبت إزلي يا كفتة ما اللي بلوم يحسبوا كونا قلة توش كلو مش عشان يا ميكا باشونا جروش كلو ما نسات بيشال ترونا بيا سوال أو نيا على من قصدين قدي أستايتنا تو كومانجي من مريم استا تانشل منا بحيوانات تي ميكا برو بالات على ما تشوز ون كجزايرنا كسوغار مجانا ينسلونه من قصد مادر قال لبين بميلو ملكو بیتکشیانی تو
ሀገር አቀፍ ብቻ ሳይሆን ዓለም አቀፍም ናት። እስከ ምድር ጥግ ድረስ የኢትዮጵያ ቤተክርስቲያን በአህጉራት በሙሉ ከፍተኛ አገልግሎትና በዓለም አቀፍ ደረጃ ቦታዎች፣ አምልኮ ስፍራዎች፣ ገዳማት ብዙ ነገር እየተደረጉ እንመለከታለን። በሌላውም ዓለም ሄደን ስናገለግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንገድ ላይ፣ በኬላዎች ላይ፣ በተለያዩ ቦታዎች ላይ ከፍተኛ ክብር እየሰጧት አገልጋዮቿን ቤተክርስቲያኒቱንም ጭምር ብዙ አገልግሎት ላይ ተሳትፈን አሳልፈናል እና ቤተክርስቲያኒቱ እንደ ሃይማኖት ራሷ ጉዳዩን ታከናውናለች። ምክንያቱም ካህን ድርሻው መቀደስ ነው። መንግስት ድርሻው ደግሞ አገልግሎቱ የተሳካ እንዲሆን ሊረብሹ ወይም ሊያውኩ የሚችሉ አካላትን መከልከል ነው። እነዚህ ከውስጥም ከውጭም ሊሆኑ ይችላሉ፣ እንዲህ አይነት አላማና እቅድ ያላቸው ሰዎች እና ቤተክርስቲያኒቱ ግን ለሁሉም ነው አገልግሎቱን የምትሰጠው። ለሁሉምም ትጸልያለች፣ ለሀገር መሪዎች፣ ለወታደሩ፣ በባህር ለሚጓዙ፣ በምድር ለሚሽከረከረው፣ ታሞ ለተኛው፣ እስር ቤት ላለው፣ ለሁሉም ቤተክርስቲያኒቱ ትጸልያለች። ስለዚህ እንዲህ አይነት ቤተክርስቲያን ስለሆነች የተሻለውና በጎው ነገር አቅጣጫውን ሰላሙን ሊያደፈር ሰላሟን ሊያወክ የሚችለውን ነገር መፍትሄ መስጠትና መገደብ፣ አለበለዚያ ግን ጸሎቷ በራሱ ክፉን ጥሎ ለበጎው ላደረገው ሰው ወደ ተሻለ በጎነት እንዲያደርስ መፍትሄ ይሰጣል። ጸሎቷም ከፍተኛ ጠቀሜታ አለው። መልካም፣ ብዙ ነገሮች እንዳነሳን ይሰማኛል። በስተመጨረሻ ግን ይሄ በዓል ሲከበር ሁሉም ኃላፊነት ወስዶ የሰላም በዓል እንዲሆን፣ ሰዎች ደስ ተሰኝተውበት የሚመለሱበት በዓል እንዲሆን መልእክት ማንሳት ብትችሉ ደስ ይለኛል። ለአባ ቅድሚያ እሰጣለሁ። መልካም። አዎ፣ ሰው ደስተኛ ነው መሆን ያለበት። ደስተኛ የሆነ ሰው ነው ግበሩ በዓል በትብስት ብለያለሁ ቅድም መግቢያችን ላይ ቅድም አካባቢ ላይ። በዓልን በደስታ አክብሩ። በደስታ ሆናችሁ እየዘመራችሁ በምትችሉት ሁሉ በደስታ ሆናችሁ አክብሩ ነው። እኛ በዓልን ስናከብር ለሌሎቹ የደስታ ምንጭ መሆን አለብን ማለት ነው። የሀዘን ምንጭ መሆን የለብንም። እኛ እንደ ቤተ ክርስቲያን የቤተ ክርስቲያን ሰዎች ፍጹም ደስተኞች ነን። በዝማሬው እንደሰታለን፣ በአገልግሎቱ እንደሰታለን፣ በዙሪያችን ያለ ሕዝብ ደግሞ በዚህ ይደሰታል። ትምህርተ ወንጌል በመስጠት ሕዝቡን ሰላማዊ እንቅስቃሴ እንዲንቀሳቀስ በማድረግ መንፈሳዊ ህብረት እንዲያደርግ በማድረግ እንዲረዳዳ በማድረግ ለሰው እንዲያዝን በማድረግ ከክፋት እንዲርቅ በማድረግ ይህን በቅስቀሳኛ የቤተ ክርስቲያን ሰዎች ይህን ስራ እንሰራለን። ከኛ የተቀበለው ከላይ ከቅዱስ ፓትርያርኩ ጀምሮ እስከታች እስከ አጥቢያ ድረስ ያለው ይህን ያደርጋል ማለት ነው። ያው በሚዲያ እንደሰማችሁት አባቶቻችን እያሉት እንደነበረው ሰላም አስፈላጊ ነው። ሁከት ለማንም አይጠቅምም። ለሰዎች ልጆች የሚያስፈልጋቸው የህሊና እረፍት ነው፣ ሰላም ነው የሚያስፈልገው። ሰላም የሚፈልግ ሰው ለሌላው ሰላም መስጠት አለበት። እኔ ሰላም ማደር ከፈለግኩ ጎረቤቴ ሰላም መሆን አለበት፣ እኔ ደግሞ ለጎረቤቴ ሰላም ምክንያት መሆን አለብኝ። እና እንዲህ እያደረግን በደስታ ወጥቶ እንዲገባ ለእኛ ለእኔ ብቻ ሳይሆን ለሰው አጠገቤ ያለው ሰውም ሰላም እንዲያገኝ የራሴን ጥረት ማድረግ መጀመሪያ ቤተ ክርስቲያን ትጸልያለች። በጸሎት ሰላም አሀባ ለሀገሪት ነ ኢትዮጵያ ነው ለኢትዮጵያ ለሀገራችን ለዓለም ሕዝብ ሁሉ ነው የምትለው። ለዓለም ሕዝብ ማለት እንግዲህ የእኛ እምነት ተከታይ ላይሆን ይችላል። አብዛኛው በዓለም የኦርቶዶክስ ቅድም አንስተሽው ነበር። በዓለም ኦርቶዶክሳውያን በዓላትን ያከብራሉ፣ በዓላትን ያከብራሉ። ኦርቶዶክሳውያን በተለይ እኛ የአምስቱ አኃት አብያተ ክርስቲያናት ኦርቶዶክሳውያን በዓለ ጥምቀትን ሌሎቹ በሚያከብሩበት አቅጣጫ ብቻ ሳይሆን የኛ የተለየ የራሱ እንደ ኢትዮጵያ ቅድም መምህራችን ታሪኩን ሲነግሩን ነበር፣ አመጣጡን የታሪክ ዳራውን ሲነግሩን ነበረ። የአደባባይ በዓላት እንዴት መከበር እንዳለባቸው፣ ነገስታቱ እንዴት እንዳወጁ፣ ከዛ ቀጥሎ ደግሞ ባህረ ጥምቀቱ እንዴት እንደተጀመረ ቅድም ይነግሩን ነበረ። ሌሎቹ እንደኛ ላይ ያከብሩ ይችላሉ። በዓሉን ግን ያከብሩታል በራሳቸው መልክ፣ ምክንያቱም ቋንቋቸው ሌላ ነው፣ ባህላቸው ሌላ ነው። እምነታቸው ግን ተመሳሳይ ነው። የሚያከብሩት ክርስቶስን ነው። ውሃ ላይ ይወርዳሉ፣ ያጠምቃሉ፣ ይጠመቃሉ። ግብጾች ይሄን ያደርጋሉ፣ ሌሎችም ይሄን ያደርጋሉ። ኦርቶዶክሳውያን ይሄን ያደርጋሉ። ያው ልደት ሲከበር በተመሳሳይ ነው፣ ጥምቀት ሲከበር በተመሳሳይ ነው፣ ትንሳኤ ሲከበር። አከባበሩ ግን የእኛና የእነሱ ያለባበሳችን ስርዓት ሊለይ ይችላል፣ የስርዓታችን ቅደም ተከተል ሊለይ ይችላል። ግን ባጭሩ ግን በዓሉ ይከበራል፣ በዓሉ ይከበራል። የትኛውም ኦርቶዶክስ ተዋሕዶ የሚለውና ኦርቶዶክስ ብቻ የሚለው ልዩነት አለ። በዓለም ኦርቶዶክስ የሚባሉ ብቻ አለው ተዋሕዶ የማይሉ
أرتوخ سواهيدو من بالدمو ألين أملاك سوهنا تواهيدو مالت أملاك سوهنا بتواهيدو كبرة من نامن ألين مالت سجى بتواهيدو كبرة أملاك سوم سجى اللبسوال سجى دمو أملاكنا البلاني من نامن ليلوش دمو عندي هي راسه شواك تاجي الله شوال ما تروجن أرتوخ سويان ميأكبروت هي هاي ما نصبوش ميأكبروت بعال الله مالت هي بعال جتاجني يسوع كرستوسن ما يكلي أدرك ما يكلي أدرك هو جتاجني يسوع كرستوسن نو لذا تقول لهم من الله يسوع كريستوس النّو تتمك من الله السنّو تسكّل من الله السنّو تنسّم من الله السنّو عرّج من الله السنّو داعم يمت على من الله السنّو بعالم يخرس النّهاية ما نطبق ملو عند مسافة كبرسيزو يا عالم جبابة تبي نورم جن كريستوس ما يكلي على الرّج نقول لي ذا مثلاً إيش بيت كريستيان دمو كجرات وكمن جنوا يعني يشوب على كبابر هواريات ككريستوس نهواريات يتمارد هذا كتلة دمو قد ما مرات جندروت بس الله سارت تام تمرد إثيوبيا ويجندر وقها سباه ولا تو أرض إثيوبيا نم كسباه تري أقناط عنده بهانو بفيلو بوسنو تمرد هتامقو وده إثيوبيا متو ونجيل نسبكوا يا جزية جمرونو يدي بيتا كريستيان سرواني جمرت شو مالتنا ونا كذا جزية جمرو يالله يبقى على كبابر سلام أوينونو عنود وانا وده بعلو سنمتا سلام أوينو لا سوّل جوش كبري ميسات بعلنو سوّج ميكبر بتنجي سوّج ميوار ربط مهني لبتن النا إنيا سلام إنسان فلك النزابات وش هتشني على ربط هنا برا وسكي تملكتو عندو عندو سكي كبركو بسلام نوادل عندو عندو متى جاسي نوركو بسلام نوادل عندو خاندو قارسي نوركو بسلام نوادل نورين برا يعني نوع هون مكتلة لبتن بولتي كان جوش بتالي يبولتي كاميدا لاتشو بزاي جاوتو ميدا بميداو يعني ميدا تتكمو يراساتشون رأيوات يراساتشون حسب بس بقولي ما صرت تشيلالو منقسم يهن كفتها درقوان قدم ممراتين دالو لما منقسم استيت نمزت أونجي منقسم ممريان زت بلوالو ناتنو هينو منقسم يهن تجنبو ونيعون نهنو ياو بيجي سمونم سب سبعة نبرة بيجي وثاو يتا سبعة سب من النجاكر نبرة منقسم يهن نجاكر يسات ثاوزر في النجاكر نبرة يراساتشين بزوج سواش يراساتشون حسب ستوان بحشروكن يهولو ما سبعة سب يا يميهنو بقالون يتملكتو تنقروش قولتو اليوتو ياسفل لقال كبقالو اتشهونو نقروش قولتو موتاتي اللي باتشو مكنياتون ياسفل لقما مالكم صابق اسقاش عجاري مهون ياسفل لقياد اللي منا بسلام بقالاتشن دناكبر للي لو مهلو سلام مكنيات مهون اللبني من الملكتنا يالي مالكم ممهر كاسيس بستم اجرشا عطار بادرقو يرسو ملكت استلالفو ناتناك شی بالون گدی که زاریو که کتراجم روز کتوم کت کانا زغالیلا انگدیه کالیدت اسکا آبیز اومد بیاد رسیالو زمان استری وی برای من گلاد زمان بالیدت بتم کت به کانا زغالا کرستوست گلاد بسلونه به بگونت به ملکامنت یه من گلاد سبت لالی لام به گونت نام ملکامنت یه من گلاد سبت اندیون می ملکت آتش من گستا کلاتم درگمو بیت نه اگر آندای نتونه بیت است میگی بسرت شال یه سوکیت علاقه بیت سکام یشت شیجلا سلازی ایرش سوکیت کنه تنه که ولش وقتا هم کبار کنه بال بولم تاتفیت چالش یا کاتل آلن سلازی میشته تال هاگری میشته تال این دزیو جورا چنا فنچا چنا اینا چینیال سلازی متصچون مفته ماستات مچاله اسفلگیش حال مجبسی واندگمو دستون در زایتون شنگرتون چمرش دمو ل مجبن نتایج که ولش ماله تنو سلازی یه میشته چو عکالات با علون یاشته تون مفته اون بگون نگر لیادر کوی جبال لند لالن ملکام زمان استریوهنو بترونی تاکبرانو دمو میکت ولامه طلعت شاسراس دستبلن یه تشعل بگون نت نام ملکام نت به هاگرات چلای سفنو نیم میکت ولامه لاین دزی تگناین بتشالوني تندنا كبرو يا ملكا تشين اغزابير ملكان فقاد يونلن يسلام بال يادرغلن ملكان بال بتام ارك يا مسجنا الله سلامتاچو هين حساب سلامسان ببعال زي متاچو سلتوايين انذيو ودا بيتا كريستيان ودا كترا بال ما هيد لما يشلو منان ودا بيتاچو مدرس سلاچان بتام ارك ينو مسجناچو ملكان بال الله نمسكنالن اغزابير يباركن ولاچن انا مسجنال سملكاچوچاچن يزاريو يداغو پروگراماچن يهن يمسل نبر ابراچو سلنبراچو ስለተከታተላችሁ ልጅክ አድርገን እናመሰግናችኋለን በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን እስከዛው ሰላም ቆዩ سماياوي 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 يسوع نازراوي